ማየት መፈልገው ከሆነ አመታት በኋላ ማለት አሁን በዚህ ከቀጠለ ሁለት ሶስት አመት በኋላ ምን አይነት ትውልድ ሊኖር እንደሚችል አስባችኋል? በጣም ትምርት የሚጣላ በፍጹም መማር የማይፈልግ ወደዚህ ማያ ከመጣ በኋላ ኦልሞስት በሁለት አመቱ ምናምን ነው አለቀ። ምን ነበር የተማርከው ምናምን ሪዚክ ኦልሞስት ሁለት አመት ነው ሰርቻለሁ እሱ ማይግሬት እና ሰነግራው እየነዳ ነበር ነው ይሉን ያየክ ማለት ነው አለቀ። አይተዋል ሲቪ ናር ለክ ፍሬሽ ያለ ስትገባ ሲኒየሮች አራተኛ አመቶች ምናምን አምስተኛ አመቶች ወጣ ሲኒየር የሆኑት ፍሬሽ ተማሪ አሳዶ ይመጨረስ አይነት ዘመቻ ይመስለ ነገር ይጀምራሉ። ሶ ስልክ ከየት እንደተወሰደ አጣቀም ኦል ፈዘለ ይርሳል ይደውልሃል። እሺ ከነስም ከነ ዲፓርትመንት እንዴ ነሽ ታዲያ የታወቀኝ ምናምን በቃ ይከዛ ያወቁሽማ በቃ ነርቭ ሚነኩ ረጃጅ ሞሪዎች በጣም ብዙ መስዋዕትነት ከፍለህበት ጨርሰ ቫልዩ ከሌለው መጀመሪያውንም መስዋዕትነት ለመክፈል አትፈልግ ገባ ምን ያረክልኝ ማለት ይጀምራል። ማይ ፍሬንድ ይሞጨይ ገባት ባይ ዘ ዌይ ማለት ኤንድ እኔና ሌላኛው ጓደኛዬ ለሰ ኢሞጂ ምን ማለት ነው ማስረዳት አለብን ይያለው ኢሞጂ ይሄ እንደዚህ ነው ምን ይሰራልም ትለዋለህ ግቢ ያለው እኔ አይ ዶንት ሪመምበር ላይክ ሄ ግቢ ተማሪዎች ላይ ስልኳን ፈልጊ ደውዬ ምናምን ተዝም አይደል እንደጋጣሚ ነው የሚያስሽን ይያለ ፌስቡክ አረ ስንት ያስተማሪ እየዞርክ ተሳደብ እንጂ ሰላም ዳማ ፖድካስቶች እንደምን አላችሁ? አዘጋጅ አቅራቢዎች አድማጭ ተመልካቾች እንደምን አላችሁ? ብለናል ለናል እንዲናችሁ ሰላም ለኔ መስገን እንዲናችሁ ባለካባ አቤት ወርዳል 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 አኛ ነው የተሸገነው አጥሚት ይደረግልኝ ይሄ ነገር ወይ ከቀልም ነው እኔ የተማርኩት ደግሞ ልክ ፖድካስትን ጀምር ስንገባ በጣም መቸገርበት ነገር ምንድነው በሪክ ከዚህ በፊት አሁን ለምሳሌ ልክ ፖድካስቱን በቃ አክት ከማለታችን በፊት ስታርት ከማለታችን በፊት የነበርንበት ኢነርጂ አለ አይደል ስናወራ ስንስቅ ምናምን የነበረበት እሱ ኢነርጂ በቃ ቀጥ ይቀጥ ያያት ጅንጅን ጫታ ያያት ጫታ ያያት ጫታ ይባላል እሱ መንፈስ ትላል። ለማንኛውም የዳማ ፖድካስት ነው። ዳማ ፖድካስት ሰርክ ማክሰኞ በዚህ ሰዓት ብቅ እያልን ሀሳብ አስተያየታችንን የምናጫውትበት ፖድካስታችን ነው። ዩቲዩብ ላይ ታገኙናላችሁ። ላይክ ሰብስክራይብ ሼር ማት አትዘንጉ እያልን ከዛ በዘለለ ደግሞ ከፈለጋችሁ ተራኪ አፕ ላይ አለን፣ ስፖቲፋይ ላይ አለን፣ ጉግል ፖድካስት፣ ሞዲዮቡክ በተመቻቹ አማራጭ ያዳመጣችሁ ሀሳብ አስተያየታችሁን እንድትሰጡና ምንለው እንግዲህ ከቪፒኤን ተፈተን በነጻ ጥሩታችንን ይሰማ ፈጣሪ የስልኮቻችን ባትሪ እኮ ሞቶ አይገልጸው አይ በጣም ደስ ካሉኝ ቀልዶች ውስጥ እንድንከፍተው እኮ ችግኝ ተከሉ ብትሉን እኮ እንተክል ነበር እንዴ አላልም እኮ ያለው ይገርም ግጥጥም በቃ በጣም ቆንጆ ነው። ለምን ድረው ግን የተለቀቀው አልገባኝም። በቃ ለምን እንደተዘጋና አቀዋለን አይ በቃ ለምዶ ግን የተለቀቀው ያው ከችግኝ ተከለው ጋር ተያይዞ መሰለኝ አብሮ ተከሉት። አይ አክቹሊ የሆነ ጊዜ ፍሬ ወጥን ተምብላል ነበር ሪኩዌስት አቅርባል ነበር አይ ይለ ይለቀቀልኝ እንት ነው ሷት አቅርባ አንተ አመንካት አም ጀስት ሴይንግ ዋይ ናት እንት ነው ተብሏል ችግኝ ተክለን ቪፒኤን እንነቅለናል ብለዋል። ኢት ቱክ ደም ፎርኤቨር ግን በቃ የስዊቹዋል ለማግኘት ስፔሻሊ አይፎን ዩዘርስ አው ቻለሉ በጣም እንዴ ግን ለእንት እኮ ለዩቲዩበርስ ኮይን ቆንጆ ነበር አቆ በእናት ስለለ የሆነ ቲክቶክ ቪዲዮ ያየው ነበር ቪፒኤንና ጠፉት እኮ ምናምን ሲል አረባክ አይለ ነገሩ ስራ እኮ አይጠፋም አይደል ሌላ ነገር ስራ እኮ አይጠፋም በቃ ምን ብር አላገኘም ግን የሚገርመኝ እኔ ማለት ነው በብዙ ነገር ዘመናዊ ለመሆን ቴክኖሎጂ ምናምን እንላለን አይደል ዩቲዩብ ፕሮግራም ላይ እንኳን አልገባችም ኢትዮጵያ እኮ ላይክ አይደንቃችሁም ዘመናዊ ነን ነዛጅን በዲጂታል አደረግ ነው ኦ ባይ ዘ ዌይ ነዳሽትሉ እንተዛሪ የጉምሩክ ቀረጥና ታክስ በቴሌብር ሆኗል ወይ ደግሞ ባንክ ቱ ባንክ ግዴታ ሆኗል እና ገበዮችም ፈኒ ነገር ልንገራችሁ እዚህ አሁን በጣም ዘመነን ይለ እንዴት ይላል በፊት ሲፒኦ ስታሰራ እንዴት ነው መሰለኝ የሚሆነው ቀረጥ አማውንት ይነገራል ዩ ጎ ባንክ ትሄዳለ ሲፒኦ ታሰራለ ሲፒኦ ወረቀቱን ይሰጣል ሶ ሄደ ካሸሯ ጋር ተከፍላለ ማለት ነው። ኤኒ ጉምሩክ ብራንች የምትሰራበት ያሰራህበት ቦታ ሰን አውቶማቲካሊ ሪሲት ይሰጣል ሲስተሙ ትራንዚቱን አክቲቭ ያደርጋል በቃ ከተከፈልከው በኋላ
አሁን ምንድነው የሆነ መሰለህ? ቀረጡ ይነገራል then ባንክ ላይ ኮመርሻል ባንክ ብቻ ነው ጀምሮ የሚቻለው so narrative አስገባ ተባላል narrative ስታስገባ የጉምሩክ ዲክላሬሽን ቁጥሩን ነው ተስገባው ከዛ ተከፍላል ሄደ ባንክ ባንክ ቱ ባንክ ማለት ነው ትራንስፈር ታረጋለ ዲፖዚት ስሊፑን ይዘት ይሄዳል ብራንች ላይ ማለት ነው ተሰጣቸዋል then ደረሰኝ ቆርጡላል ከዛ ተጠብቃለ ሲስተም አውቶማቲካሊ አክቲቭ ያረጋል ይጠብቃል so አሁን ምኑ ጋ ነው ፍጥነቱ ምኑ ጋ ነው ቴክኖሎጂ ይፈጥራል እንዴ እሱን ትላለ እኔ ምንድነው ንግድ ፍቃድ ስታወጣ ስታደስ ምናምን አይቷት ልክ በሲስተም ሆኗል ምናምን ሲባል በቃ በጣም ደስ ብሎኝ ነበር ካንዳንድ ዛው ጋር ሬጅስተር ማድረግ ዛው ጋር ማደስ ምናምን በጣም ደስ ብሎኝ ማለት ከዛ ሁሉንም ኢንፎርሜሽን አስገባው ምናምን ምናምንና እንትን ስል ሄደ ከስተመር ሰርቪስ ላይ ድሮ ላይክ ማኑዋል የሚሰሩት ልጆች ጋር ተሄድና በአካል እንደዚህ እንደዚህ አርጌ ነበር አፕላይ ኮንፊርም አድርጉልኝ ትላለ ሳ አክቲቭ ይሉልሃል ተሰልፈ አክቲቭ ሲያደርጉልህ ተሄድና እንደ አዲስ ሌላ የሚሞሉ ብዙ ፎርሞች አሉ እነሱን ትሞላል ተሄድና አሁንም ልክ ያለው ትላለ አሁንም ኮንፊርም why like why እንዴ ታዲያ በሲስተም ይሞኑ ታዲያ ተቀኔ በአካል ከሄድኩ why not ማኑዋል ለምን አይ ዶንት ቲንክ የሲስተም ሚኒንግ የገባን ግን አልመሰለ አክቹሊ እኛ ገብቶናል እነሱ የገባቸው አልመሰለ አረ እኔ ማታምር እኮ ነው የሚያነብኝ ጌታ ምሬን እኮ ብላችሁ የኛ ሰራሩና የሚያስቀንት ነው ሰመረባሪያ ነው ማን ስድስት ቁጥር ያለችው ልጅ እንትን ማታም እዛ ተቀመጠ እውነቱን እኮ ነው speaking of ማታም ገጥሟታል ማታም ጉዳይ ማለት ካንት ሁለት ሶስት ሳምንት በፊት እንትን ይጄ ነበር ጎንደር ይጄ ነበር ጎንደር ነው የተማርኩት ዲግሪን ሶ እንትኔን ወሰድ ፈለኩኝ ፐርማነንት ከፈልኩና ኮስት ሼሪንግ ሄድኩኝ ጎንደር ፕሮሰስ የሚያደርግል ግድ ሆኖብኝ ከዛ ፕሮሰስ የሚያደርግልኝ ሰውም ስላልነበረ ሄድኩኝ ራሴ በአካል ሄድኩኝ እንዴት ነው ያደረግኩት ልክ ቼክ ሳደርግ አንድ ቀን በቂው ነው ፕሮሰሱ አለኝ አዝ ላይክ ኦኬ ግን አይታወቅም አልኩና ብቻ የሄድኩበት ቀን በጣም በጠዋቱ ፍላይት እዛ 2 ሰዓት መደርስበት ከዛ ስመለስ ደግሞ በበነገታው የማታውን ፍላይት ሶ ኢትስ ላይክ ቴክኒካሊ 2 ቀን አለኝ እንደማለት ነው አልኩኝ ሄድኩኝ ብቻ ሄድኩኝ የመጀመሪያ ቀን ግማሽ ቀን ፕሮሰሰር ከዛ ምናሉኝ ክፍያ ክፍያ ያሉኝ የሚከፈል ነገሮች አሉ ከኮስት ሼሪንግ ውጪ እዛ ሄደህ ደግሞ 200 ብር 600 ብር ምናምን የሚባሉ የሆኑ ክፍያዎች አሉ ከዛ ክፍያ ያሉኝ ከስዋት ሬጅስትራሉና አካውንታንቶቹ ይሄን ፕሮሰስ የሚያደርጉልህና ደረሰኝ የሚቆርጡልህ ሰዎች ያሉበት ርቀት ኢትስ ላይክ ሌላ ግቢ ሌላ ግቢ በጣም ሌላ ግቢ ማለት ነው የምትሄደውና በእግርህ በፀሐይ ዘረስ ትላል ትከፍላል ሁሉንም አንድ ላይ ነግሩህም ትመለሳል ከስት መለስ ደሞ ኦኬ ይሄን ይሄን ጨርሰሻል አሁን ደሞ ይሄን ከፍለሽ ነው እዛው ተመለስ ጌታም ስክርን ያጋነንኩ አይደለም this literally እንደዚህ ነው የሚሆነው በጣም ርቁ ነው ከዛ ምንድነው ለምንድነው እዛ ድረስ ይሆኑት ምናምን ነገር እንላለን አይ እዚ ጋ የነበረችው የኛ አካውንታንት ወልዳለች ስለዚህ እሱ አረፍት ላይ ስለሆነች ሌላ አካውንታንት ስለሌለን እዛ ሄዳችሁ ነው የምትከፍሉት አለ ኢንዊች በኮንትራክት ሰው መጠር ይችላል በጣም ትልቅ ዩኒቨርሲቲ ነው እንግዲህ ጎንደር ማለት እቺኛው አንተን ካለች ያቺኛው እዚያም ቶዚን ሊሰራ ማድረግ አይቻልም yes አሰራሩ አይፈቅድ አሰራሩ አይፈቅድ እውነት በቃ ሀስል ያስጠላሃል ከዛ ደግሞ ፈራም የለም በበነገታው መሽ ነው የጨረሽው ይበል በበነገታው ከሰዓት ነው የጨረስኩት ትራፊክ ይላል ማለት በቃ ላይክ ማት 12 ሰዓት ፍላይት አለ ከዛ ነው 9 ሰዓት ምናም 9 ሰዓት ተኩል 10 ሰዓት ነው ያለቀው እየሮጥኩ ደላይስቶም እና በጣም በሲስተም ጉዳይ እንትን አይ በቃ ሲስተም ማለት ለነሱ ባይ ዘ ዌይ ማለት ነው ቴሌብር ነው አሁን የገባይ ነገር በቃ ዲስከቨር ያረኩት ነገር ኢቭን አሁን እኔ እንግዲህ የሞባይል ካርድ ራሱ በቴሌብር ብቻ ልትል ትችላለች which ya rasu anu product ma ya razacho no product rasu enten great run betelebr cha betelebr no by the way betelebr ticket mit korto dro nigd bank lay minam neber ahun betelebr na dashin bank ages tru partner no ka telebr ga meseleny adele bidder mi yabedro minam nsu meseleny telebr lay bicha ahun mekrot michalo telebr lay na dashin bank yihunu qrinchafoch lay bicha and 5 minam qrinchafoch lay bicha zemenana بنبلن يزمن هوناتين نعمل عمرو قدام انت تنتزالين هين انتنون يالفوت
ዌቭን ያለፉት ሰዎች ተመርቀዋል ይሁን የሆነ ዩኒቨርሲቲ አው 28 ዩኒቨርሲቲ 53000 ምናምን ሰው ነው ያስመረቀው አሁን እኮ ነው በእውነት ኮንግራቹሌሽንስ ማለት ነው ባይ ዘ ዌይ አስመረቀ እንጂ ለስራ ብቁ ናቸው ማለት አይደለም አው ኤግዚት ጥሏቸው ይል የጣላቸው አሉ አይደል እኔ ጌታ በዚህ ሰዓት መመረቅ ራስ ከባድ ነው አይደለም ስራ ማለት እንትን ያልሽ ነበር እሺ እንዶ ከንደም ቲክቶክ ላይ ያየው ዲግሪ አለች አሁን ከልክ አቶ ብርሃኑ ከመምጣቱና በፊት የነበረና አሁን ፕሮፌሰር ነው አራ ፕሮፌሰር እኔ ከታርጉልኝ እንደው አቆበሉኝ ፕሮፌሰር ብርሃኑ ትኬት ፐርሰናል አይ ብርሃኑ ያው ብዙ ነገሮች አሉ ገብቷል ያውንም አላሉትም አቶ ብርሃኑ እንደማ አንድ ጓደኛ ልጅ አባቱ ስም ብርሃኑ ነውና የሱ አባት ተራጭ ነው ስለዚህ ያወራሽ እንዴ ምን ሆነ ልጅ ልን ለወሬ ጭለቃ ነው አትብረኝ አይ ለከና ያክቺሊ ያክቺሊ እንትኑ ድርጊቱ ከፕሮፌሰርነት የማይጠበቅ ከሱ በፊትና ከሱ በኋላ ያለው ዲግሪ ኩል ቫልዩ የለውም ይያለች ነበር ከሱ በኋላ ያለው ዲግሪ ሞር በቃ ለማግኘት በጣም ለመግባትም ከባድ ነው ለመውጣትም ከባድ ነውና ከዛ በፊት የነበረ ዲግሪ ቫልዩ ለሱ ነው አልደውም ይያል ተማርኩ ነው የምትሉት አመቼ ነው ዲግሪ ምናምን ከዌቭ በፊት ነው በኋላ አረ ኒ ኤክስፒሪየንስ አለኝ ከዌቭ በፊት ላይ ያያያይ BW ነው AW ነው አፍተር ዘ ዌቭ ነው የታዋልክ እንዴ የጠየቁ እንትን ታልፋላችሁ ይያለመጡ ልጆች እንዴት ነው ታዲያ ስራ ምናምን ምድረው ስራ ምን ማለት ነው ተመረቅም ቀጠረ ንግሩ ከዚህ በላይ እንደው ተስማም ግን እኔ ግን እነት ማየት መፈልገው ከሆነ አመታት በኋላ ነው ማለት አሁን በዚህ ከቀጠለ 2 3 አመት በኋላ ምን አይነት ትውልድ ሊኖር እንደሚችል አስባችሁታል በጣም ትምርት የሚጣላ በፍጹም መማር የማይፈልግ በቃላለም አትፈርጭበትም ለመናገር በቃ ምን አይነት ትውልድ እየፈጠረን እንዳለ እናመጣ እና ተርፋለን በሚባል የትምርትን ቫልዩ ከፍ ያረጉ መሰላቸውና ሰዎች ምን ሆኖ መሰለሽ አሁን ለምሳሌ የትምርትን ቫልዩ ከፍ እንታደርጊው ተምረው በጥሩ ግሬድ የተመረቁት ልጆች ጥሩ ቦታ በማረግ ነው ወይም ደግሞ የተማረ ለተማረ ሰው የተማረበትን ፖዚሽን በመስጠት ነው አሁን ግን እኔ በዚህ አጋጣሚ አዲስ ለተመረቃችሁ ልጆች ግልጽ ነገር ስናወራ ማለት ነው አለም ላይ ከራሱን ይቻለ አዲስ ምላጭ ሆነ ነው የሚጠብቀው በቃ አዲስ ራሱን ይቻለ ክራይቴሪያ አለ ባይ ዘ ዌይ የስራ ክራይቴሪያ እኔ ፎር ነው ያለኝ ዘግቼ ነው የወጣሁት ምናምን ጉድ ያጣጣልኩኝ አይደለም ፎር ማምጣት ጥሩ ነገር ነው እነቴ ነው ለአካዳሚክ ስፔሻሊ ሰርታ ከሆነ ወርጃ ከሆነ ቶ ግን ለከስቶጣ እሱ አይደለም ስራ የሚያስይዘ ማለት ያለው ሪያሊቲ ኢትዮጵያ ውስጥ እሱ አይደለም ስራ የሚያስይዘ ስራ የሚያስይዘ ምን ያህል አውቃሃል ምን ያህል ፐርፎርም ታረጋለህ በቃ ኢቭን አንዳንዴ በምን እንደተመረኩላ አያዩትም ቀጣሪዎች አው ሪያሊስቲክ የሆነ ኖሌጅ ያለ ወይ ነው አንዳንዴ በቃ ምንም አያዩትም ነው ማለት በምን እንደተመረከ አያዩትም እኔ ነግራችሁ አለ አይደለ ኦልሞስት ምጀመሪያ ስራ ሲሆን አሁን ወደዚህ ሙያ ከመጣው በኋላ ኦልሞስት በሁለት አመቱ ምናምን ነው አለቀ ምን ነበር የተማርከው ምናምን ሪያሊስቲክ ኦልሞስት ሁለት አመት ምናምን ሰርቻለሁ እሱ ጋር የማይገናኝ እና ሰነግራው እየነዳ ነበር ነው ብሎ ነው ያየኝ ማለት ነው አለ አይተዋል ሲቪኤን አይደለ ምንልህ ነው ከዛ በዘለለ ያለህ ኢንተሊጀንስ ነው እንትን የሚል የሚያስቀጥርህ ወይም ደግሞ ስራ እንድታገኝ ስራ እንድትፈጥር የሚያደርግህ ማለት ነው እና ያንን ቫልዩ እናሰጣለን ብለው ጭራሽ ፍራስትሬሽን እንዲያረጋጓቸው እና ከዛ ለምሳሌ ሲምፕል ነገር እኮ እንደውል በጣም ብዙ መስዋዕትነት ከፍለህበት ጨርሰህ ቫልዩ ከሌለው መጀመሪያውንም መስዋዕትነት ለመክፈል አትፈልግም ገባ ምን ያረግልኛል ማለት ጀምራለ ምን ይሰራልኛል ይሄን ሁሉ ስቀይ እንዴ ስትፈተን ባፈሙዝ ተደቅኖ በተፈተሸ ገብተ ከዛርሙ ስትማር ተሰቃይተ ካውን መተው ደበደቡኝ በጣም የተጋነነ ነው እየተባለ ምናምን እየተባልክ ተመረ ከዛ ኤግዚት ነው ምናምን ተብለ ተፈተነ ወጣ ስራይ ነገር ኤግዚት ላይ እንደው ብዙ ሰው አልወደቀ እንደፈራሁት አልነበረም ግን 12 ነው ኤክስፒሪየንስ የግል ትምህርት ተቋማት በሙሉ ማለት በሚቻል ደረጃ አረፍፏቸዋል የግል ነፍሶ ነው ወደቀው የግል ባይ ዘ ዌይ የግል ያለፈው 17% ነው ኤግዛክት አሁን ዴር ኢዝ ኢንቴንሽን አለው የመንግስት 67 ነው 62% ነው ታዲያ ከዚህ ጀርባ ኢንቴንሽን ይለው ከዛ የግል 17% ብቻ ነው ኮል ሚ ኮንስፓይረሲ ቲዮሪስት ነበሩኝ እንጂ ከዚህ ጀርባ ምንም ኢንቴንሽን ይለው ከዛ ኢቨን ባይ ዘ ዌይ ማን ኢቨን የግል ላይ 72 አምጥተው ምናምን አምጥተው ሁላ ፌል የሚሉላ ሲስተም ነው ተብሎ ፌል ላይ ተባሉ ብዙ ብዙ ነው እና ግን ተስተካክሏል አይተስተካክሉ ቆይ ልንገር አለዛሬ 72 አምጥተው ፌል የሚል ተደርጓል ተስተካከለ ስትል የጠበቀው ምንድነው 72 ተደርጎ ፓስ የሚል ነው አይደለም 20 ምናምን ፌል
I don't know. منم نقدر ميكاي راي مسلين بلك مالت من الدسابو من إنجا جن لايك تنش نقدر ميكاي راي البيال أسبم جن لما سالون بعد نسوي أمان هوننا كبارنو أكالو أكالو كبارن دونا جن هين البوليسي مال كو هين النوتاتولات هين البوليسي مال توت سوتش أمان هوننا لايك Do you think when Nessu asked us about Nessu and Dasabu, Mika Yari Maslachol, Nessu Asabu, Lam Salahon, Dingat Mafatana Mafatanacho, and eh, Msali, get them Babala for Hiniano and Garalabar, Bacalic, Astral Tech Filintina Lut, Siga Huno, Mafatana Labachor, Freshman Lalut, Sitcharasu, and Tenita Bacachual, Mochafatanita Bacachual, Mallet, Nongi, Dingat Mantahi Lebengen, Benessu Malia Lohi, Sostomat, Slam Salahon. أرتنيا مثل لوتن سوسة فتن سوسةنيا مثل لالا ولتنيا مثل لالا زنبلو تو لمرك ميتشل مالتنا so maybe الناس بزوسة وجهن تندعلو الناس نملا ما تعرف ليون يشلال بياسة كوين بارلفو دنقة يفتن واتشو نان دزام لاتشو آه قن دزام كو كهانكو مله أني by the way مالتنا but I'm a mocker allo من الدنيا السبوت ما كيان دانو بوليسي أشوف جربانو by the way منكش كميتو كيان دانو بوليسي جربا مندنا intention ماله goalو مندنا يعني أنا كارب تشتغل ما أرجع نوار اللي مسرة نا بمن مسألة يعني simple ما أرجع لينا ولا جوج لجول ده وش هسادقو تنقطع تنداب ده كل تم قاعد أيلوت أنسى تاو قبل توالا كس كسيه تبالنا هولم نقدر مسرة بزور أنت نايسة تم تبالا لا بزور أنت نايسة تم كذا surprise ده هون بيت كذا يجوا بس سو لمسالة مني راست أوصله سعاسي بلو أنجتة شوط أم دايكوتا أنا متنين داي رياكتن دايرك تفاجتو بدك أقدر أرجو يبلوت سو يلمادو سو أنا تاجوم نامني برا كاس يالنا ميت دارك سو دينك أنت بدك قبله يا عندما تنسالج ويم دمو يصير تستور نسالج أنت كلتم قات أسلالكو بيجت ألمالة ثارلهم ويم دمو لسه جهل ونا قرطوي هون ألمالة ثارلهم أوردمو سدس سبعة تامتس كمي مولودرس زمبله وتتست قتاو كرمة دينك بدك قبله هينن بلا ويم دمو كذي ولا متبلاو هينناو بتلو وتيت عامتا يبقى وتيت ما متعت كفلك gradually نميسر قص يتبالا نميسر ممكن ياتو جيتو بيت مرت policies يودك باندي كوزف على له بهيدات نور اللي يودك قص يلا كgeneration generation كgeneration بتأم بقالة كgeneration generation يودك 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 ما تطارله so قص تانا سوهم قص سارق هنا متانا سو من دنو strapo ميبلا قرالا رلا بس برت ولكن هذا هو مكان لدينا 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 مكان I am a professor at the University of Rano. أون لسر دي روتشو جن ويم دمو لما مرك عندما تلمي كراتشو كوس تناجراتشو هو التامات معناته تكنيكلي. جانا سوستني عم تني يجا بونو أنس. سوستني عم تني يجا بونو سوستني عم تني يتمارونو كتعرت تني عم تعلى. شو بدهم براسات جونز قد جوارا قالوا. after all كومندن نو مسألة تارجيت. وتأت ما عم تأت نوارلا ترو نجار ما عم تأت نو يتفعل لقوا. ترو نجار ما عم تأت كفعل لك هكيا هدين ترو مارا قال لبنو هلك. ليلانجي كوا هون لمزالي. لمني فتنا لو نو دو توزم بلو مهدا لباتشو كوارل باي ذا فتن هما وتاحو سات فتن ما وتاحو جو اوبورتونيتي يلم ايه هي تاوكن واتو ندا ديس نو ديسكفر ميارغوت غبا ايه منين ميفطرو سراو سراو انت لاي اني ونت انا منغريول اني لسرا انترفيو ندا درغه سوم ندا درغه سوم سنغري معناتنا اسكوراچون لب بيي مايچو مالك لمن فورا يا متا
ايميل سؤال الراس منم لو تعمل جي لمثالي سيمبل نغير لنغير ايميل يلكولنا جريد دوكيومنتاتشون يلكالو سي في ذن ابرو ميمطاو بي اتشو يمطال ذن ريكومنديشن ليتر يمطال جريد ريبورتوچ يمطال بتامن باتامن برينت ساره جريد ريبورتون برينت اريك يوالاك منم سلام ياراغلي معناتن ادامطو ደምጣውን የተመረቃችሁ ሰዎች አዳምጡ ሪያሊቲው ነው ምንም ስለማያረግልኝ ነምል አሁንatin ነምል ቢኤቢኤ ሆኑላ እንተናቸውን አይቻላቅም ይሄ ፖይንታቸው በስንት ነጥብ ተመረቁ የሚለው ማተር ስለማያረግልኝ ለኔ ማለት ነው ይሄ የሚያሳየው ምንድነው መሰለ ሲማሩ እርግጠኛ ነኝ የሥራውን ነገር ተመረውት እንደማያወጣ ቃል አሃ ግን ደሞ ለምሳሌ ተንዘላዝሎ የተማረው በደም ቸክሎ የተማረው እኩል አይነት ሪያሊቲ ላይ መግባት የለበትም ቢያስተዋሉ ለምሳሌ በምን ለወቀው ነው አሁን አሁን ጥያቄው ኩስ እኮ ነው ሰርቶ እንዳመጣውና አይ እሱ ማወቅ አልችልም እኔ ሰርቶ ማምጣት አላመጣቱን ማወቅ አልችልም ፕላስ እኔ ጸበይ ከግለሰቡ ጋር አይደለም እኮ ከትምርት ስርዓቱ ጋር ነው ጸበይው የትምርት ስርዓቱ ቸክሎ የተማረውንም ሳይቸክል የተማረውንም የረባ ትምርት አስተምሮ ያወጣቸው you get it እንዴ አንድ እንትን አንድ ፕሮፌሰር ምን ብሎናል መሰለህ እንትላይ እንደው ጁማ ዩኒቨርሲቲ ላይ ኢንጂነሪንግ ተማሪዎች አንድ እንዲማሩት የሚፈልግ ኮርስን አዳፕ አደረግናልና ያንን ኮርስ መስጠት የሚችሉት እሱና አንድ ደሞ ሌላ መቀሌ ዩኒቨርሲቲ ፕሮፌሰር የሆነ ሰው ነው ያንን ኮርስ መስጠት የሚችሉት ኢትዮጵያ ውስጥ ያሉት ማለት ናቸውና ትምርቱ ለኢንጂነሪንግ ተማሪዎች ኢትስ አማስት በቃ ምንም መቅረት የሚችል ትምርት አልነበረ ካሪኩለም ውስጥ ይጨምሩት ልክ at the beginning of the year እነዚህ ኮርሶች በዚህ አመት መሰጠት አለባቸው በቃ ለዚህ ዲፓርትመንት ይሄነዚህ ያስፈልጋሉ ተብሎ ሲመረጥ ማለት ነው እና አዳፕ ተደረጋለና እንደጋጣሚ ሆኖ ይሄ ፕሮፌሰር ወደ ውጪ ሄጂ መሳተፋቸው ፕሮግራሞች ነበሩና እኔ ሄድኳል መቀሌ የነበረውን ፕሮፌሰር ደግሞ መስጠት አይችልም ኮርሱን በቃ በጣም ቢዚ ነበርና መስጠት አልችልም ማለት ከዛ ወይ ከውጪ ማስመጣት or someone ብቻ ማድረግ የሚቻሉ ብዙ እንትኖች ነበሩና በጣም ብዙ ፕሮፌሰር ነው ያለው ኢትዮጵያ ውስጥ ከውጭ መጥቶ የሚያስተምራለና እንደዛ ማድረግ ይቻል ነበር ምን ቢደረግ ኮርስ ሙሉ በሙሉ ካንስል ተደረገና ሲቪክስ ገባበት በቃ ይሄ ኮርስ ይቀር ያለ የሚሰጠው ሰው የለም ታባለና ኢምፖርታንት የነበረ ለልጆቹ የሚጠቅም የነበረው ኮርስ ወጥቶ በቃ why not ሲቪክስ ተብሎ ኮመን ኮርስ ገባበት በዛ ኮርስና ልጆቹ ያንን ኮርስ ሳያቁት ምን ሳይደርስ በቃ አለቀ ከዛ at the end of the year ስመለስን ያለ ኦኬ እንዴት አረጋችሁ ማንን አመጣችሁለት ለዚህ ኮርስ ብለምታ አራት ተነዋል ሲቪክስ አታስብ ሲቪክስ እየተጠበቀ ነው በስነ ዜጋ እና ስነ ምግባር የዳበረ ዜጋ ያለ አኔ ለፎሪ ያመጣው እዚህ ውስጥ ነው ሰውዬው ልጁ you see ፎሪ ያመጣው ዩኒቨርሲቲው በቁ ነው ብሎ በሰጠው ኮርስ ውስጥ ነው እኔ ደግሞ ይያልኩ ያለሁት ዩኒቨርሲቲው የሚሰጠው ወይም ደግሞ የትምርት ካሪኩለማችን የሚያስተምረው በራሱ ለሥራው ዓለም ይሆን አይደለም and any simple example ልንገረ በፕራክቲካል የሆነ ነገር ማለት ነው supply chain and logistics የሚባል በBA level ይማራሉ እኛ ቆጣን በኋላ ነው የጀመሩት so supply chain ላይ እንዳለ ሰው my first preference ምንድነው መሰለህ ሲልኩ oh supply chain and logistics oh fine እነሱን ፊልተር አደረግን ወደ 6 ወደ 7 ልጆች ተጠሩ መጡ አንዳቸው basic document እንኳን አያውቁ ስድስተኛው ነው ሰባተኛው ልጅ ኢንተርቪው ዛሬ ግራ ገብቶኝ ማለት ነው ታውቁትና ሁሉ ነው ምንድነው የሚያስተምሩዎቹ አልኩት አሁን ማወቅ ፈለኩኝ ምንድነው የሚያስተምሩዎቹ ምንድነው ተምራችሁ የምትወጡት ምንም አይዲያ የላቸው ምን እየተቀየደ እንዳለ የሚገርምህ ደግሞ ኢንተርንሺፕ የሚወጡት ደግሞ most of the time ኢትዮጵያን ሺፒንግ ላይ ነው የሚወጡት so you expect የተሻለ ነገር ያቃሉ ብላህ ሲወጡ ግን እንደዛ አይደሉ ከዛ እነሱ እንትተን ባክግራውንዳቸው ኢንጂነሪንግ ምናምን የሆኑ ልጆች ካጣረን ኢማጂን እንግዲህ አባቃ አትሊስት አምነህ ነው አምትገበውል ምንም አያቅም ይሰውዬ ሶ ከዜሮ አስተምሯለሁ ብለህ አምነህበት ስለሆነ አምትገበው ምንም አይመስልህ ግን አውቋል ብለህ እስቲ እንትኑን ሰርተ ተጠብቀይ ብለህ እሱ ያን ነገር ፊገራውት ለማድረግ ግማሽ ቀን ፈጅቶበት ሲጠብቀ ዲሳፖይንት ሆናል እንደሚቀጥር ሰው ማለት ነውና ብቻ የተነሳው በፖይንት እንደመሰለኝ ላይክ ሪያሊቲው ነው አውቁት ለማለት ነው የሚወጡ ተመረቀው የሚወጡ ልጆች አውቃው ስትገባና ድንገት በትፊዚ መታ አለ ባንድ አይደለም but at least conscious to na le selemimetaw negerna erget skawn enten saylo yallo yemisleñ ulattachu tilik tilik imbal university ne temarachut
هيني عندي سامي مستي تمارو لما تطلع صوت بدم ديتيل مسمات كفر لقاش يوم نجي بسودا لتسان سلعي هلق عارقاش مارام هيني كا عندي سامي مستي بيسار ببيسار تمين عارقة بيس مارام دمو مراميت مراميت تلالا كا غوندر مستي تمارو لقاش እንደዚህ ቀለል ያረው ሰዎች እንዳይመስላችሁ አራክ በኑሮ ግን ትላል በአይነ ከመና ላይ ተመረቀ የተመረቀችውና ምን መጠየቅ ፈልገ ይመስላችሁ በዛ ሰዓት ለምሳሌ መጀመሪያ ሰትገቡት የነበረው ኤክስፔክቴሽን ምን ነበር የካምፓስ ምክንያቱም ሰው ሚላችሁና የምታገኙት ነገር ወይ አንድ አይነት ሊሆን ይችላል ወይ የተለያየ ሊሆን ይችላል እና ደግሞ አሪፍነቱ ምንድነው ሄኒ ከተማ ውስጥ ነበር ያደገበት ከተማ ውስጥ ነው እንጂ ደግሞ ላይክ ሌላ ኢንቫይሮንመንት ውስጥ ነው የገባሽው ሶ መጀመሪያ ኤክስፔክት ያረጋችሁትና ያገኛችሁት ነገር ምንድነው ከዛ ደግሞ ላይክ የመጨረሻ አመት ላይ ለተመረቀው አካባቢ የነበረው ፍራስትሬሽን እንዴት ነበር honestly እኔ በፍጹም ከአዲስ አበባ መውጣት አልፈልግም ነበር በፍጹም ማለት ነውና ግን በቃ አልሆነም ሲጀመር ነው ማትሪክ የተፈተንኩበት አመት እንዴት ነበር ማትሪክ ተሰርቆ ፉሊ ካንስል ተደርጎ አንድ ወር ተቀምጠን ነው የተፈተነውና በጣም ሆራብል ነበር ሲጀመር በቃ አለ አይደል ተስፋ ተቆርጣለፈ ብዙ ነገርና ብቻ ደስ አይልም ነበር ሶ ኤክስፔክት ማደርገው እንትና አይደለም ያመጣው ውጤት አይደለም ያመጣው ሶ ሁለተኛ ምርጫ ጎንደር ነበር ጎንደር ደረሰኝ አዲስ አበባ አንደኛ አዲስ አበባ ሁለተኛ ጎንደር ነበር ጎንደር ደረሰኝ ሶ ጎንደር ስንሄድ ምንድነው the good thing ከጓደኞች ጋር ነው የደረሰኝ ኦልሞስት ከዘጠነኛ ክፍል ጀምሮ አብረን ከተማርናቸው ልጆች ጋር ምናምን የደረሰንና it was nice ከዛ ስንሄድም ዛኔ እንደገባው አካባቢ ትንሽ ይሆናል አለም ከዛ ደሞ ዛ ገብቼ ደሞ መፈልገው ዲፓርትመንት አልነበረም ሱን ማስቀየር ምናምን በቃ መጀመሪያ ሰሞን በጣም ነበር የሚያስጠላው የሚጨንቀው ሶ ይሄ ልክ ግቢ ገብተህ መጀመሪያ ኤክስፒሪንስ የምታደርገው ነገር አለም እኔ ኤክስፒሪንስ ያደረኩት it was totally different ለኔ በጣም ነበር የሚያስጠላው በቃ እና በጣም በቃ ተስፋ የሚያስቆርጥ ነበር ለማሪ ሄድኩትና እዛ ተማሪ ተባልኩት አይገናኝም እናም በቃ በጣም ነበር የሚያስጠላው ሰው ኤቭሪዴይ ሬጅስትራል ነኝ ዲን ቢሮ ነኝ ቀይሩኝ ይያልኩ ምናምን ባጅሊ ሰጣው ሲሉ አገኘችው እና እኛ እዛ ጎንደር የገባንበት ደግሞ ኦንላይን ባች ነው የሚባለው እኛ ባች ኦንላይን ሬጅስትሬሽን የተጀመረበት ነበር ሶ ትሄድና እንትን ፒሲ ያለባቸው ላይብረሪ እንትኖች ምናምን ለኢንተርኔት ከግቢው ዋይፋይ ውጪ ሲስተሙ አይሰራም ስለዚህ ግዴታ ላይብረሪ ሄደህ ነበር ሬጅስተርም ታደርገው ሶ ሬጅስተር አድርገ ምናምን ዲፓርትመንት የተነገረን ኢሜል ተልኮ ነው ሶ ኢሜል ተልኮ እንትን ሳይ አብረን ሄደን አብረን ከአዲስ አበባ አብረን ሄዱ ልጆች ሁለቱም ምን ፈልገው ዲፓርትመንት ደረሳቸው እኔ ብቻ አልደረሰኝ ነው በጣም ያስጠላው ሶ የመጀመሪያ ኢምፕሬሽን ለኔ ለግቢ በጣም የሚያስጠላ ነበር ግን በቃ ተስተካከለልኝ ወደም ፈልገው መጣ ሶ ምንድነው የሆነው ግን at some point ከግቢም ከሃይ ስኩልም አብረን የነበር ልጆች ስለሆነ እሱ ቫይብ ነው ተከትሎ ነው ሄደው ስለዚህ we were like high school ልጆች ፖይንታችን እየዞሩ መብላት ነበር በቃ ዲስከቨር ማድረግ እኔ ጎንደር መጀመሪያ ሲሄድ 49 ኪሎ ነበርኩ ለገና ስመለስ 56 ሙልሙል ብላ ሙላ ብላ ተጨ ሙልሙል ይዛ አሁን አሁን ለምሳሌ እኔ ከረንት ላይ 50 ኪሎ ነኝ 56 ማለት እኔን አስቡት እንደዚህ ቻቢ ነበር ሻክሽ አዎ በጣም አዎ ዩኒቨርሲቲ አይመችም ብትል ማን ይመናት እውነት እና ገና ስመጣ it was like አረብ ሀገር ነበር ያልቻለው በጣም ወፍር ያለው እና በቃ ግን ምቾት አልነበረ ምቾት አይሆን በቃ እኛ የሃይ ስኩሉን ነገር ነው ይዘን ይሄ ነውና የገባንበት ዶርም አንድ ላይ ነው ዶርም የገባነው ከዛ የገባንበት ዶርም ሁለቱ ካንድ ትምህርት ቤት ናቸው ምናምን በቃ ይሄ አይደለ የሚተዋወቅ ሰው ነው የነበረውና በቃ ዩኒቨርሲቲ እንደ ሙሉ አንድ አይነት እኛ ዩኒፎርም አርጋቸው አላችሁ ነገር ኪቤዘን ምናምን ነው ነው ባይ ዘ ወይና ስጋ ቤት ነን ኪቤዘን ምን አልኩ ኖ በሱ ምናምን የለም ባይ ዘ ወይካ ስጋ ቤት ቁርጥ እየቆረጠ አንድ ሴሚስተር ከዛ ለዘለቀች ቢ አረዘልቀል ያና መዘልቀል ፈርስት ኢየር እንደዛ ነበር በቃ ፈርስት ኢየር ፈርስት ኢየር እኮ ብር እኮ ይባክናል እኛ የነበርንበት ዶርም ላይክ ዶርም 72 እንትን ዶርም 72 ነው 52 ብቻ 52 መሰለኝ ዶርም 52 ምግብ ቤት ለከ የሆነ ሰው ሜድሰን ፈል 52 ጠይቋቸው ምንም ብላ ምን ነበር ዶርም ነበር ካላችሁ አንተ የዛን ጊዜ ሸክተ ገበታ ነበር ኬተሪንግ ይሰራል ለዛኔ ጎንደር ገበታ ነበር ይሰራል ማለት በቃ የዞር መብላት ነበርና ፈን ነበር ፈርስቲር በጣም ፈን ነበር በቃ እንዞራለንም በላለን ከዛ ቃና የነበረበት እንትና ቲቪ ሩም እንሂዱ ላይ ይባላል ቃና ቁጭ ብለን እናያለን በቃ ወይ ቃና በጣም እንትን ከዛ
ግን ሰከንድ ሴሚስተር ይካብድ ነበርኛ እንደ ሄልዝ ዲፓርትመንት አልነበረም ፊዚክስ ኮርሶች ነበሩት ምናምንና በጣም ታፍ ነበር ምናምን ግን ስቲል በቃ ምንድነው እንበላለን ከዛ ላይብረሪ እንገባለን ለሊት ድረስ እንቆያለን ከዛ ኦዶዶርም ስንገባ እየበላን ነው ምንገባው ከምግብ ቀልድ የለም ምግብ ቀልድ ከዛ ሰከንድ ይር ስንገባ ግን ያው በቃ ዶርሙ ተበተነ ሁሉም ሰው የተለያየ ዲፓርትመንት ገባ ምናምን ተበተነ በየዲፓርትመንት ሆነ ምናምን ብቻ ያው ከዛ በኋላ ከዛ በኋላ ግን ምንድነው ይሆነው ላይክ ላይፋችን ሩቲን ነው በቃ ሩቲን ላይፍ ውስጥ ገባለ ስፔሻሊ ደግሞ ይሄ ማትወጥ አይነት ሰው ምናምን ከሆን ኬክ ለምና ማትድ ሰው ከሆን ምንም አዲስ ነገር የለውም ኢትስ ላይክ ሃይ ስኩል ግን እዛው ነው የምትኖረው ምንም ልዩነት የለውም ሰው ምንድነው ጧት ክላስ ትሄዳለ ከዛ ትማራለ ሰከንደር ደግሞ ጧትም ከሰዓትም ነበር ክላሳችን ምንም በቃ ምን ረፍትም የለውም ነበር ሲጀመር እንደዚህ እየዞሩ ለመብላትም በቂ ጊዜ አለ ፈርስት ኢየር ጧት ነው ክላስ ከሰዓት ቦዘኔ ነን አሁን ግን ሰከንደር ግን ጧትም ከሰዓትም ክላስ ነው ሲጀመር እንደዚህ እንትን የሚል ነገር የለውም ስለዚህ ጧት ከሰዓት ክላስ ትገባለህ ገብተህ ላይብረሪ ማጥናት አለብህ ምናም በቃ በጣም ታፍ ነበር ሰከንደር ሰርዲር ስንገባ አትሊስት አታችመንት ጀመረን ከፔሸንት ጋር መዋል ጀመረን ምናምን ጧት ክላስ ነው ከሰዓት ከፔሸንት ጋር ነህ ምናምን ኢትስ ላይክ ሪል ላይፍ የሆነ ነገር በቃ ማይጀመረና በጣም ትጓጓለህ አዲስ ኤክስፒሪየንስ ነው ከፔሸንት ጋር ትገናኛለህ ሰው ደግሞ እዛታም ላይክ ክፍለ ሀገር ደግሞ ይነግራል እንደዚህ ሆኜ ነው በቃ ዲቴል ዘ ሆል ስቶሪ ነው የምትሰማው ማታቃቸው ቋንቋዎች ነው የምትሰማው ምናምንና ብቻ ደስ ይል ነበር ግን ግቢ እኔ እንጃ አዲስ ነገርም የለውም ነበር ብቻ ምንድነው ግን ራስህ ነህ ለራስህ ያለው እዛ ልክ ብርሽን በዚያ ወጪ ለዚህ ተጠቀብ ምናምን ይልህ የለም ከጎደለህ እንዴት ነው ወሩን የምጨርሰው አስብበት ነው ገባ ከዛ ተመርቀሽ ከወጣሽ በኋላ ግን ኢንቫይሮንመንቱን አፍቆሻል ወይ አይናፍቀኝም እኔ ከአዲስ አበባ ወጪ ወጥቼ መኖር አልችልም አይናፍቀኝም ሆነስሊ እንዴት ነው የታምፓ ሲወት በሸገር ውስጥ በእውነተኛው ሸገር ሸገር ሲቲ ላይ ሲሆን ሸገር ኖርማሊ እኔ አዲስ አበባ አንደኛ ምርጫ ያልነበረም just ሁለተኛ ምርጫ አንተ እኮ ማለት ነው ይኸውልህ ቆይ ልንገር እንዳንተ ላኪ የሆነ ሰው የለም በእውነት ታዋ እንዴ ፈርቲን ገደላ አትክተታ አይ ለሰዎች እንዲያውቁ ነው ምን አይነት እንትል ጀነሬሽን ላይ እንደነበርክ በዛ ጊዜ አዲስ አበባ ዩኒቨርሲቲ መጀመሪያ ሰዓት ሙሉ የሚገባበት ዩኒቨርሲቲ ነበር አይደል let me tell you something አይ ይኸውልህ 12ኛ ክፍል ሆኜ ነው ምን መማር እንደምፈልግ ዲሳይድ ያደረኩት 12ኛ ክፍል ሌላ ነው ህግ ነበር መፈልገው ከዛ 12ኛ ክፍል ስገባ በቃ አይ ፔሳ ነው መማር መፈልገው አልኩኝ ሶ ሁሉም ነገር የሚያወጠነጥነው በሱ ትምህርት ላይ ነው ሶ ግቢ ስመርጥ ምናምን ብዙ አልተጨነኩም ይሄ ያለ አይደለ የት ግቢ ቤት ይሻላል ምን አይነት ያን ያህል የዛን ጊዜ ምን ለመናገር አሳሳቢም አልነበረም በቃ የምትጨነቀው ስለምግቡ ምናምን ነው እንጂ የትም ካምፓስ ብትሄድ እንዳሁኑ ይሄ ሴፍቲ ምናምን ጉዳይ አሳስብ ምንም ይሽው አልነበረ ሶ አንደኛ የመረጥኩት እኔ ባህር ዳር ነበር ባህር ዳር የኔ የመረጥኩትን ዲፓርትመንት ብዛት ይወስዳል ሶ 100 ተማሪ ይቀበላል ብሎ ነበር የዛኔ ማለት ነው ሶ ባህር ዳር አንደኛ አደረኩኝ ሁለተኛ አዲስ አበባ ዩኒቨርሲቲ አደረኩ 50 ተማሪ ነው እና ይቀበላል ብሎ ነበር ሶስተኛ ዲላ ነው እና ብቻ እንደዚህ አድርጌ በዛ ላይ ደግሞ 5 ዩኒቨርሲቲ ነው መምረጥ የሚጠበቅብ እንዳሁኑ ሁሉንም ዩኒቨርሲቲ ማቀዳደም የሚባል ነገር የለም አሁን እኮ ፕራዮሪቲ ሊስት ነው it does make sense by the way ትርጉም የለው ምን 40 ምናምን ዩኒቨርሲቲ ፕራዮሪቲ ሊስት ለምን ይሰጣሃል አንተ ቶፕ 5 ቶፕ 6 ተንጥራ ከዚህ ቀረው ያንተ ውሳኔ ከሆነ 10ኛው ቢሰጠው እኮ እሱን እኮ ነው 10ኛው ፕራዮሪቲ ባላረገውም ለውጥ የለውም ለኔ አሁን ላይ ሶ ብቻ ሲደርሰኝ አፍተር ግድ አዲስ አበባ ሲደርሰኝ ግን ደስ አለኝ በቃ ፈለኩት ከመረው ከሞላው ምናም በኋላ ወይኔ አዲስ አበባ ደረሰኝ ምናም ነገር አልኩኝ ልክ ግን ዩኒቨርሲቲ ስገባ ነኝ ምንም በቃ ላይክ 13ኛ ክፍል ነው ብዬ ነው የገባሁት ምንም አዲስ ነገር እንደማላገኝበት 100% እርግጠኛ ነበርኩኝ ስገባ ሶ አልተጨነኩም ይላል አይደለ ፍራንትኑ የትልቅ የሆነ ኢንቫይሮንመንት ውስጥ እንደገባው ምናምን አላደረገኝም እና ምኖረው ቤት የነበረው ሃና ማርያም ነው 6 ኪሎ ሩቅ ነው ሶ ሜን ካምፓስ ለነበረኛ ማለት ነው መመላለስ በጣም ይርቃል ሶ ዶርም ማግኘት ነበረብኝ ከዛ ባውኑ ቋንቋ የዳዳ የምትባለው አዲያቻ ከቀበሌ ታጽፈና ይዘት ይሄዳል ከዛ እንትና አደን አፕላይ አደረግን ጥሩነቱ አዲስ ዩኒቨርሲቲ የክፍለ ሀገር ተማሪዎችን ይሰጥ ይጨርስና የቀሩቱን ዶርሞች ሩቅ ሰፈር ላላቸው ተማሪዎች ይበትነዋል ሶ ሳይቤሪያ የሚባል ዶርም አለ እትስ ሊትራሊ ሳይቤሪያ በጣም ነው የሚቀዘቀዘው አዲስ ዩኒቨርሲቲ ተማሪዎች እጅ ታቆታለች
ግቢው ማን ነው ዶርሙ ከ ፒውር ላሜራ ነው የተሰራው ቢልዲንጉ ማለት ነው። ሶ ውስጡ ደግሞ ምንድነው መሰለህ ቺፑድ ነው ውስጡ በስማ። ሶ አዳሩን ሙሉ ይሄን ከዘቃዝ ይሄ ብረት ሲስብ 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 ያድርና ለዚህ ቺፑድ ይሰጣዋል ገባ። ከዛ ቀኑን ደግሞ ብረት ሲስብ ያ ብረቱ ደግሞ ሙቀት ሲስብ ይውላል አይደል ቺፑዱ አንተን ያቀዘቀዘህ ቆይቷል። ሶ አትሞቅም በቃ ዛው ስጦነል ተሞቃት እና ታዲያ እናንተ ጋር በሱ ይበጠበጣል ሳይሆን በረዶ ነው አይስክሪም ነው አይስክሪም በርምትልስ በሱ አይስክሪም ነው ማለት ይችላልና አንድ ዶርም ውስጥ ፋኒ ቲንግ 20 ምናምን ሰው ሊሆን ይችላል የሚኖረው ያ ጓዳና ሳሎን ምን ነው አለ ልክ መጀመሪያ እንደገባ ምታገኙ አንድ 10 ምናምን ሰው የሳሎን ነዋሪ ነው ቀጥሎ ምታገኙ አንድ 10 ምናምን ሰው የጓዳ ነዋሪ ነውና ጓዳ ለመሆን ነው ሁሉም ሰው የሚፈልገው ኢት ፊልስ ዶርም ወደ ጓዳ ስትገባ እዚህ ውጪ በረንዳ ላይ ያለ ነው ይመስል ገባ እቻ እንደዛ ሆነ ሳይቤሪያ ዶርም ደረሰን። ትምርትም ሰብጀክትም ስመርጥ እኔ ምንም ኢሹ አልነበረብኝ ሶሻል ሳይንስ ዲፓርትመንት መረጠን አውቶማቲካሊ ነው ያገኘሁት። አንደኛ ፒኤስአር መረጥኩኝ ሁለተኛ ምን አስቤው እንደሆነ አቅም ፊሎሶፊ ነበር መሰለኝ መረጥኩት እግዚአብሔር ሲያተርፈኝ እንዳጨልላልና ግን አምስት ነበርን ጓደኛ ማቾች ሁላችንም ጊግ ነን ምንም ይሄ ዩኒቨርሲቲ ላይፍ ምናምን የሚደንቀን የሚበርደን ምናምን ሰዎች አይደለንም። ሰው በጣም ብዙ ቦታ ምናምን ይሄ አምሽቶ ሲመጣ ምናምን ምንም አይደንቀንም እኛ ማታ እንወጣለን ወደ መነን ተፈብለን ሳሙሳችንን በልተን እንመጣለን። ላይፍ ዋዝ ኖርማል ምንም የተለየ ይሄ ምንደነቅበትን ህይወት አላየውም ምን ዩኒቨርሲቲ ውስጥ አይደንቀኝም ላይክ አሁንም ደሞ ሳስበው ወይኔ እንትን ባረግ ኖሮ ምናምን አይለኝም። እንደውም እኛ ወደ ሰርዲር ምናምን سنጠጋ ግንኙነታችን ካነማን ጋር ሆነ ካስተማሪዎቻችን ጋር ሆነ ምክንያቱም የኛ ፊልድ ኦፍ ስተዲ እንትን አልነበረውም አሶሲሽን አልነበረውም እና አሶሲሽን ክሬት ለማድረግ በቃ ውሏችንና አስተማሪዎቻችን ቢሮ ሆነ ኮሪደር ላይ ምናምን ስንገናኝ ሞቅ አርገን ሰላም እንባባለው ጓደኞች ሆነ ካስተማሪዎች ጋር እዚህ መግባት አይቻልም እና የሚባለው ራሱ እሱ ከኛ ነን አልፈን አስተማሪዎቻችን ቢሮ ተሰብስበን አንድ በዚህ አንድ ገጠመኝ ልንገራችሁማ ማለት ነው። አንዴ እንደዚህ አንድ አስተማሪያችን ቢሮ ተጠራን ሴት አስተማሪያችን ነበርችና እሷም አዲስ ናት ገና በርግጥ ገና ማስተርስ ተማሪ ሆና ያስተማረች ነበርና በጣም እንትን አደረጉን አንደርማይን አደረጉን በቃ አይሳካላችሁ ማይህ ነገር አትችሉትም አይነት ነገር ማለት ነው። በጣም ተናደድኩኝ። ከዛ ያወራን ምናምን ነገር አይ የናቁት ባል ያስረግዛል አልኳት። እንዴ ጓደኞቼ ከምን ያሉት በጣም እንደነገጡ to be honest like ያ ቃል መጥፎ ነገር ሚኒንግ እንዳለው የገባይ በኋላ ነው ካልኳት በኋላ ማለት ነው አያናቁት ባል ያስረግዛል ምናምን እልህ ይዞ ነበር by the way በጣም ማለት ነው። ከወጣን በኋላ ዳንቴ አማል እንዴ ምናምን ነገር አሉኝ። ምን አደረኩኝ እንዴት እንደዚህ ትላታል ምን ችግር አለው ልክ አርለው እንዴ በቃ አባባል ላይ አልኳት ምድረው ጥፋቴ አንተ ሴትዮዋ እኮ ተናዳለች ምናምን ነገር አሉኝ ማለት ነው። አልገባኝም ብዙ ይሄንኑ ኢሹ አሶሲሽኑ ተመሰረተና ሰርቲፋይድ ሆነ ላይሰንስ እጃችን ላይ ገባ ከሆነ ወራት እንግልት በኋላ ቻ ላይሰንስ ያዘን። ላይሰንስ ስንይዝ አንድ ዶክተር ነበረ ነፍሱን ይማረውና እሱ ዶክተርን በተሰበሰበበት ምናምን ጥያቄ አነሳ። ሶ አንድ አርቲክል ነበረች መመስረቻ ጽሑፉ ላይ ማለት ነው ዚ ማህበር አባል መሆን የሚችሉ በፖለቲካል ሳይንስ እና ዓለም አቀፍ ግንኙነት ዘርፍ የተመረቁና እንዲሁም ሪሌትድ ይላል ግንኙነት ያላቸው ኮርሶች ይላል። ሶ ግንኙነት ያላቸው ማለት እነማን ናቸው ብሎ ጠየቀ ማለት ነው። በጣም ኦፌንድድ ሆንኩኝ። አልጠበቅኩም ካንድ ፕሮፌሰር ይሄን ይጠይቀኛል ብዬ አልጠበቅኩም። በጣም ተናደድኩኝና መልስ መስጠት ግን ስለነበረብኝ በወቅቱ ቫይስ ስለነበርኩኝ መቼስ ኢኮኖሚክስ ወይ ህክምና የኛ ሪሌትድ ዘርፍ አይደሉም አልኩት። አለም አባራራቸው ከዛ ጨረስን ስብሰባው ምናም ልክ ስንወጣ አንድ በጣም እንወዳ አስተማሪ ነበር ያንጠልጥሉን ይዞኝ ሄደ ወደ ቢሮ ማለት ነው። ወሳኝ አልገባኝ ነግባ አስገባ ቢሮ አንተ አማልድ ምን አረኩኝ አልኩት። እንዴት ነው ፕሮፌሰር እንትና እንደዚህ የምትናገረው ምናምን አለ። እንዴ ምን አልኩኝ እንዴት እንደዚህ ትናገራለህ ስቲል ኔጌቲቭነት አልገባኝም ይሄ ኮስድብ ነው አጣቀም ይያልከው እኮ ነው አለልኝ። ቴክኒካሊ ይሄን ይጠይቀኛል ብዬ አልጠበቅኩም ነበር አልኩት።
ይህንን ስብሰባ ሲደረግ ዶክተር መረራ ምናምን ነበሩ እና ኦልሞስት የግቢው በጣም ብዙ የፖለቲካል ሳይንስ ኦልሞስት ሁሉም ነበሩ። አሁን አንድ ሶስት አስተማሪዎች በህይወት የሉም እና ብቻ አሁን ይሄ የተናገርኩትም ሰው በህይወት ከሌሉት ውስጥ አንዱ እና አይ ዋዝ ሶ ሩድ እንደዚህ አይነት ነገር ላይ ማነህ ምንድነህ ውጤት ግሬድ ምናምን አሳስቦኛ ቅም ባይ ተወይኒ ስለ ግሬድ ተጨንቄ ማለቅ ዘ ኦንሊ ቲንግ ምንድነው ሚኒመሙን ካሟላው በቂ ነው ነበር ማለት ስራ ማገኝበታለሁ የሆነ ካሪየር ዴቨሎፕ አረጋግጣለሁ በራስ በፍጹም ሶስቱን ማምስ ማርኔ ወጥቼ ስራ እንደማላገኝበት እርግጠኛ ይበቃ መማር ስለፈለኩኝ ተማርኩት በርግጠኛነት የተከታተላችሁ ያላችሁት ዳማ ፖድካስት ነው። ዳማ ፖድካስት ስከርክ ማክሰኞ እኔ ሄኖክ ማራም እና ባቢ ሰብሰብ ብለን ሐሳብ አስተያየታችንን እናቀርብበት ፖድካስታችን ነው። ዩቲዩብ ላይ እንግዲህ ላይክ ሰብስክራይብ ሼር ኮሜንት ያደረጋችሁ ተከታተሉና ምንለው ፎሎ አስ ይያለን ነው እንላለን። ከዛ እንግዲህ ከዩቲዩብ በዘለለ ባለው ፕላትፎርም ደግሞ ስማርት ከፈለጋችሁ ተራኪ አፕ ላይ ታገኙናላችሁ። ስፖቲፋይ፣ ጉግል ፖድካስት፣ ሞዲዮቡክ በተመቻቹ ፕላትፎርም እንግዲህ ሐሳብ አስተያየታችሁን እየሰጣችሁ እንድታዳምጡ ነው መንጋብዘው። አስቴት ፕራይቬት ሜሴጅ ለመላክም ግሩፕም ደግሞ ቴሌግራምም አለ ኢንስታም አለ ማን ነው ይቀራው አይጂ ላይ እንትናርኩን ዲማርጉልደ እሱን ይያልን ነው እንግዲህ ያለ ነው። ዛሬ ምን ላይ ነበር? አዎ ቅድም ዛሬ እንኳን ስፔሲፊክ ራስ የለውም መሰለኝ ያመጣው ነው ላመጣው አረን እንዴ ያው የምን መቸኮል እያጣፈጥኩት ነበር አራት አዎ ቅድም ስለ ምን አወራ ተማሪዎች ስለ ካምፓስ ላይፋችሁ ያወራ ነበር እና ያው ያው ትምህርቱ እንዳለ ሆኖ ትምህርቱ ያን ያህል ማተር ባያረግም ካምፓስ ዋንኛ ነገሩ ምንድን ነው ሰከንደሪ ቲንግ ነው ትምህርቱ ትምህርቱ ታውትና ዋናው ነገር እንዴት ነበረ ይሄ the so called like relationship life I think like campus ውስጥ ከስንት አንዴ ነው ትልቅ relationship የሚወጣው? campus ውስጥ campus ተማሪ አለ ከcampus ተማሪ ጋር ሲሆን ማለት ከሌላ ጋር ምናምን ሲሆን እሺ ግን ከዛው ውስጥ ታውቆ ምናምን ብዙ ጊዜ mature የሆነ relationship አይወጣምና እንዴት ነበር ላይክ ሪሌሽንሺፕ ከነበራችሁ if you are like ማለት እንትን ከሆናችሁ ማውራት ከፈለጋችሁ ስለ ሮሃሩ ግን ሞር ጅንጀና ፓርት ላይ ምን ምን አይነት ጅንጀና ደርሶባችኋል ምን ምን አይነት ጅንጀና አድርሳችኋል ለምን ካምፓስ ብቻ ጋር አይ ካምፓስ ምናምን ይስጥል አንድ እንትን ፖስት አይቼ በጣም የሳኩበት ማለት ነው ከ20 አመት በታች ባልሚስት ምናምን የምትሉት ከአንድ አመት ባልሚስት ምናምን የምትሉት ከዛ በታች የቃቃ ባልና ሚስት አለቀ አትጨማለቁ ታስሪል ባይ ዘ ወይ ሁነት ነው ካም አክቹሊ ልክ ካምፓስ ብቻ ሳይሆን ከዛ በኋላ ላይክ አሁን እንደዚህ ከካምፓስ ተነሱና ትላል አዎ ከካምፓስ ተነሱና ኮምፎርታብል የምትሆንበትን ቶፒኮች አያነካቹ ማውራት የምትፈልጉትን ውሸት አይሆን እንጂ ችግር የለውም ብቻ ማውራት የምትፈልጋት ግን ዋናው ግን ጅንጀና እንዴት ነበር ተጅንጅሬሽ ብታቂ obviously ሴት አይደለም ምን ያከረጥላሽ personally offended ነው okay okay side eye the bombastic side ጅንጀና በጣም የሚያስቅ ነገር ነው by the way honestly በጣም የሚያስቀው especially በሄ መጀመሪያ ወሬ ማስጀመሪያው point በጣም ያስቃል especially እኔ በጣም ያስቀኝ የነበረው በጣም ብዙ ሰዎች አሉ ገና high school ምናምን ያሉ ሴቶችን ለመጀንጀን ይሞክሩ ታክሲ ውስጥ መንገድ ላይ ምናምን በጣም ያስቀኝ እሱ ነበር at least campus እንኳን ይሆነ at least ለላይፋችን responsible መሆን ጀምረናል we can know what's right what's wrong ምናምን ይለውን አብዛኛው ግን ይሄ ታች ይያለን like high school ምናምን ይያለን ግን ታክሲ ውስጥ ምናምን ትልልቅ ሰዎች በቃ እሺ ሰዓት ስንት ነው በቃ ያለ አይደለ የት ነው የምትማሪው ምንም በቃ it's obvious ከ18 አመት በታች የሆነ ንጻናቶች እንደሆነና በጣም የሚያስቅም የሚያስጠላም ነገር ስፔሻሊ በጣም የሚያስጠላው ነገር እሱ ነበር ሃይ ስኩል ላይ ብለይ ፔዶፋይል ነው የሚባለው አለ ህጻን ልጅ እንትን በቃ it's like that እና በጣም የሚያስጠላው ነገር እሱ ነበር ትልቅ ሰው ምናምን በቃ ህጻን ልጅ ለመጀንጀን ይሄ ለከፋ ሳይሆን ይሄ አጠገብ ቁጭ ብሎ ፒክ አፕ ላይ ነው ምንም ነገር አንስቶ በቃ
سواني يامو عززو ماورات كذا تنش قويتو سلكشن منامن بتام ميستران كذا لك كامباسات كابا يو اتليست اسراس منتبالتو هال لراسي هوات اتليست هالا في النتو ستاهل منامن لك فريشي يالست كابا سينيير روش عرات نعمت روش منامست نعمت روش وقت سينيير هونت فريش تمارين اصار دوي ميج الرسينة زمن جاي مستلانة غري جمران سو سلكة كيت النتو سناتاكم أول فصل أنا رسالة دول هال إيش كنا اسم كنا ديبارتمنت دين إيش ترى يتوقع كي منام بقى أي كذا يوقعوش ما من بق نرفز مينا كو رجعت موريش هذا بقى مياسك أوصل لك فريش منام نيجي له بقى منم سلام ما تاجي بيوس تبلوس لمي تاسة بقى يندهش نو ينوروتني هو تاتاكم سو يا رجلم سالي جيبيست غيرلفرين نوروتيوك سنتوان سيت شنيه توال منا ميلو نغير ايتاوك سلازي بقى كلهم سيت لا هيت يادرغال فريش يتبالوچون بمولو اولموست كلهم تمسسه يودوش ناتشو مياوراتشو منا منا بتام بقى استلال فريش لا እኛ እንኳን አክቹሊ በጀማ ስለነበር ምን እንቀሳቀሰው እንደዚህ አይነት ነገር እኛ ምግብ ነገር ነበርና ከጀነጀናቸው በምግብ ነው ልክፈለላችሁ ደስ ይለኝ ሳምቡሳ አለኝ እዛ ቤት ጥሩ ቁርጥ ቤት ነው ሳምቡሳ መኛ ነው እና እንዴት ነው በቃ ፍሬሽ ይር በቃ ኦልሞስት ሁሉም ግቢ ላይ ሁሉም ሴት የሚያጋጥመው ነገር አለ አይደለ እንደ ገባ በቃ ሲኒየሮች ከዛ አንተ መደረስክ ይመስላል ያደክ ይመስላል በቃ ትልልቅ ጭት ቴክስ ያረጉልህ ሲደውሉ ምናምን ብቻ እንደዛ ነገር አለው ከዛ እንዴት ነው ኖርማል ይሆናል ሲጀመር ግን ቱ ዘ ፖይንት ጅንጀራ የሚባለው ነገር ምንድነው ዋና ሐሳቡ እንደ ለከፋ አይደለም አንድ ሴትን የሆነ ሃል ፐርሰንት ቢያንስ ተመችታለች ዝም ብላ ስላለፈች ምናምን አይደለም ቃሉ ሞር ወር አይደለም ጅንጀራ ሶ ፈርዘር ስቴፕ አለው ቁጭ ብለህ ሐሳምነህ ትንሽ የሚመስጣትን የመሰለህን ነገር አውርተህ ስልኳን መትቀበልበት ስልኳን ካገኘህ በኋላ ደግሞ ከተመቸችህ ይያልክ መትቀጥልበት ቦይፍሬንድ ናም ይያልክ መትሄድበት ስቴፕ ነው ጅንጀና እንደ ለከፋ አይደለም አትሊስት የሆነ እንዴት ነው ለከፋ መጥፎም ቃላት ሊሆን ይችላል ጥሩ ቃላትም ሊሆን ይችላል ግን በቃ ዝም ብሎ ያለፈችው ያገደመችው ነው ጅንጀና ሲሆን ግን ሞሮፍ ለመግባባት ወይም ለመተዋወቅ የሚፈልግ ሰው የሚያደርገው ነገር ነው ይሄ ይሄንን ሴቶች አያረጉም አይደል ሴት ትጀነጅናለች ሞልቶ እየደረሰባችሁ ነገር ካለ ተናገሩ እታዩ ሪያሊቲ ብዙ ሴቶች አያረጉት ብዙ ሴቶች አያረጉት ሁሉም ማላልኩ ሁሉም ቢናገሩት ወልባል ይሆናል ትላለህ ተዋንተ ልጅ ትባላለህ ከዛ በጣም የሚያስቀኝ ደሞ የጅንጀና ቃል ደሞ የሚጀምራል ሀም ቆንጎ ቆንጎ ነው ይስለም እንደናቀ ምንድነው ቆንጎ እሺ ቆንጆ ለማለት ነው ኦኬ ሲጽፉት ነው ጂ ነው የሚያረጉት ጂሰን ጂ ነው ምን እናንተም ስትጠሙ ነው እንጃ ምን አለ ቆንጆ ብላችሁ ትሳ ብታነቡት ምን ኔጌቲቭ ነገር አለ ታማሪ ነሽ ሰራተኛ በቃ እሱ ነገር አይቀርም በጣም በቃ አይ እሱ ነገር እኮ አይደለም እንዴ አረ ብርም ብሎታል እንጂ ባይ ወይ ቆይ ለክ የሆነ ነገር ልንገራት ብዬ ነው እኔ የሆነ ቲክቶክ ቪዲዮ አይቼ የሆነ ጊዜ ፍሬሽ ተማሪዎች ሴቶች ማለት ያው የመንግስት እንትኖች ላይ የመንግስት ዩኒቨርሲቲዎች ላይ ስልካቸውን ማን ማለት ኬት እንደሚያገኙት አይታወቅም ማለት ይባላል ግን ስትመዘገቡ የሆኑ እንድትመዘገባቸው ነገሮች ልክ ስትጽፉ ምናምን እና ስልክ ቁጥር ማን ጽፋላችሁ እነሱ እንትን ይሄዳሉ ሲኒየር ተማሪዎች ጋር ይሄዳሉ ብዙ ጊዜ እና በዛ ምክንያት ማግኘት ከባድ ነገር አይደለም ወንዶቹ ይሰጣሉ በቃ አንድ ብሎክ ላይ አይደል የሚኖሩት ከሲኒየሮቹ ጋር ስለዚህ ይሰጣል ምን ተራ ነገር አንድ ስኒች አጠፋም እንጂ ከመሃሉላ አይ ያዳውት አራ ሴቶቹ ራሱ አንድ ስኒች አጠፋም የነጥናን ስልክ ፈልግልኝ ምናምን ተብላ በቃ ፈልገ ይዛት መጣለች ከዛ እሷ ተጋብዛ ዞር ትላለች ከዛ ደግሞ ምንድነው ቴሌግራም ግሩፖች ምናምን ስላሉ በቃ በጣም ኢዚ ነው ሲጀመር በጣም ቀላል ነው ስልክ ማግኘት ቀላል እና ምንድነው ምን እንዲሰማት ሆናል በጣም በቃ የግቢ ቆንጆ ሴት አንተ እንደው እንዲሰማንም ቶን የሚደውለው ሰው አበዛዙ ማለት ሴንተር ኦፍ አቴንሽን አዎ ከዛ ባይ ዘ ወይ ፈርስ ሴሚስተር ሁለት ወር አይቆይም ይሄ ታውል ኦል ቫኒሽ በቃ ጥረት ይሄ ተፈተፈ ብለ አንተ ማብረህ ከነሱ ፔስ ጋር ማቴለስ ቆንክ በቃ ትይተዋል አንተ ላይ ማገዶ ማንም አይፈጅም ይተታለ በቃ ላይፍ ይቀጥላል ብቻ ጅንጀና ግን በጣም የሚያስቀኝ ነው በቃ ተማሪን ሰራተኝ በጣም የሚያስቀኝ ሆነ አይ እሷኮ ማታር ስለምታረግ ነው አብራራለሁ እሱ ምንድን ነው ማለት አይ አውትዴትድ የሆነ ፒክአፕ ላይን ነው ወይ አዎ ነው አውትዴትድ ነው ምን አሁን ላይ ማታር አያረግም ተማሪም ሆነች ሰራተኛ ለውጥ የለውም ችግር የለውም ግን ያኔ ስታተስ ማወቅ አለብህ ከማጋ ምን ይሆንክ እንዳለ
جبا تماري نيش سرعتين يا بيدو يا دمي واني نقرأ هالبلي لا نقدر آه كان قرأت شنو أكل لم سالي تماري نين كالج تماري نين كالج دمي وامن عندهونه لم سالي تماري نيش تلقوا يقوم أو تماري نيش نبي لقوا يقوم بيتنا من تماري من دم تماري شنو ذاك فينش من أمنا ميارك تقتل على after all يهجن جينا concept كم مسألة close ended يهونو تيجي وتشن على ما متعاطن كلهم تيجي open ended نمون على بيت يا واندان سيتوش هالو جيجي مسيلو يزعوت على كذا أو okay K yes K K K okay كوشي okay كولا تفيدل إيه نمرك أنا متأكد تيجي زي كانوا فيلم يارجو كتى يهونا ما برا يزومي متى تيجي كحالتا يك ماله نو لم سالي تماري نيش سرعتينيا سرعتينيا ترى الشارل vastنو غبا okay من سرعتينيا نش بارا بس ما من يتم سريو من دم سريو تكترالش منو كان يا وكو لم سالي ماله نو أتسي إنفستي نم سارو منام ستيل أتسي إنفستي منو كان براتسي just like لما أورات ماله نو أتسي إنفستي من دم ويتو قالون دي بزونا منام تبارا تكترلي جنو بلا بتوس Ada ada zaman tu lembah macam ada saya investi yang kau kucurkan ini negeri sini kotor ada salah satu kampus kotor na. Like throughout adi sabab adi saya investi alat betul na berputih lem. Just as an example macam. Kaza kalau aku komdo mula misalnya lelah funny corner misalnya bully entengam na or na tuan cakap tak mungkin semua alat nuri zaman misalnya ini macam ni udah sefer nuna ambil lah. Baca after all ye jenah konsep tu bentuk. Conversation tu andai kau marah. عندك أتلا ما راجنو يارا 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 كونك زي ولا بيدا بي منو كان داكم قاتكو ستتهاوم وردمو وده سيريسي هون عندني من تيزاو ستجاب جنجانا منو كان داكم قاتكو جنجانا ياندك أنت سراسر لالو نماله تكون it's تلك commitment كوان تاسو عالندي جن personally نينا ولا مسالي كتير كي جيبي يالوني I don't remember like هي جيبي ثماريو تلاي سلكوام فلجي دويه برامن اره تزم عليني انت قاعد تعمل لي شنو يا الله فيسبوك كل اره سنت يا استماري يزورك تصادف مش جزيان لا اللي غيره ما له نو يا جنفيستي ك بفيت بريزيدنت اوفيسو جربا نو يا سيتوش دورمي نبرو ويم دمو موزيوم على يم كموزيوم جربا نو كذا با جنفيستي بسيتوچو دورمنا بوندوچ ما جست عطر نيا So, ni aku ada nyuci alun, ni orang dusun dorm zanya dorm ini. Saya beri atau lela kan? Saya beri ni aku ada baru. Tapi terus negar saya beri. Wada entuh mana? Wada macam apa runa? Wada kelas hajin dan wada mukib itu korban. Banyak na, bah saya beri dorm na bah mukib itu mahkalah lo mengger. So, galbat tu, mana mukib asalnya galbat tu, mana asalnya? Lian nasu dorm gini ni dah. Nasu dorm seni, bagitara amna mibal negar alar lah. Satu. Alfa nona menidos. Sumbu tanya alfa nona sebelum menidos, betam zuba gue caitan dengan alfa nih menggawau. Enna personal ini farana ber. Malah like out of respect, out of racham, betam intens tanya kayak selain ber. Ini sih sulit jaga star che, zagi binta mari. Kucu komila orang nama. Orangnya aku betul tanah benda telah cuman bermilu gibus tu. Si jemur mana si orang hal betul tanah benda telah cuman. Mana sih biar jawab jinih betul rasu mana mana. Mana tak aku lom nama itu untuk cakap begini ya. We don't care baka. Nusus kau ni rasul saja. An jangan kita betul simple nama ni dona. Ani gibus tu anda zainet life tu zemailing. Ijen jom kau temblis tu zemailing gibus tu. Kau tambah halan untuk dominya. Wada seru alam kagak bawa halan oni. Wada zainet negarus tiga bawa tu. Dan jangan nama dia nama mana mana. What I hate good mendengar masalah ni, andan soal, yelib buan terata saya damat zimbulu, bakalar le, waros tu miga awam alat na. It's easy, andi sih lebih interested kalau na cebuh je jenjana meter le, malu suai na gerah, ter, gedel, or damo, online iya iya hat, atmel sel, lara jim deki kama alat na. Atmel sila. That means memalas no. Anta is salah satunya usah itu untuk cila lebih memalas sila kerakkan itu sistem ada. Ini lekahan perni menam belas kronal kerakkan. Ini kumkum nama. Ini kita. Kaza malfusi hidup tu ni orang di kota luar dan di menam serius konan. Menurun Israel lah mandi menam ker. Tengah tu mandi menam terbalat. Okay, sab berat. Bicara dia. Yeah, sarah yang ista mari kan. It matters. Aku ni juga matters lah ni orang. Mungkin ada bezik itu. Kau itu mario ni entah belum melihat lagi ni. Lepas itu ya, temario mana temario mana men. In my entire life,
under age ተናግሬ ማላቀምም አልፈልግም especially ኒያ ዩኒፎርም ለብሶ ራሱ እንደዚህ ካፌ ለካፌ ሲጓተቱ ምናም ሳይ በጣም አዝናለሁ ነው ለነሱ እንዴ ምን ሆናችሁ ነው በቃ ላይክ under age ናት ስለዚህ don't do that ዩኒፎርማ ናት at least ዩኒፎርማን ትቀይር ገባ ከነ ዩኒፎርማ ከባ ነው አው እንዴ ለምን ናቸው እና ተ ፕሮፖዝ ላይ እየተደረደረኩ ነው የትም አይደም እሱ እንኳን እዛ ጋው ነው ትልቅም ሆኖ ፕሮፖዝ ተደረደረው ሲፈርስ ይያየ ነው ብዙ ነገርና ግን the whole concept of ጅንጀና is negative አይደል እኔ እስከሚገባኝ ድረስ ማለት ነው ያው ቃሉን ጅንጀና አለው እንጂ ስለክ ምርጫ ቅስቀሳ ማለት እኮ ነው በቃ ምረጭኝ ነኝ እንደማለት ነው ምረጭኝ ነኝ እና አለም አሳይሻለሁ አይነት ነገር አይደል ግን ያስቀይ ነገር ጅንጀና ላይ የምትሆነው ነገር ልክ እሷ አድሉን ሰጣ ሪሌሽንሺፕ ውስጥ ጋር ካሎን ከው ከባን ብዙ ጊዜ ፌል የሚያደርገው ለዛ ቋንቋ ሲጀምር ወንዶች ውሸታም ናቸው ልቤና ማምጡት ነው ሻሮ ከወንድ ምን ሆነሽ እሺ ውው ግን ምን ሆነሽ አና ቻ ኔጌቲቭ ነገር እኔ አይታየኝም እዛ ላይ ግን ኖ ዌር ቱ ስቶፕ ዋት ቱ ቶክ የሚለው ነው ዋን ኦኬ መጀመሪያ እቺ መጀመሪያ ሰሞን የጅንጀና ሰሞን ላይ ምናምን በቴክስት ይሻላል ወይስ በስልክ ምክንያቱም ሁለት አይነት ሰዎች አሉ in life ሁለት አይነት ሰዎች አሉ ቴክስተር ነው ምንድነው ፕሪፈር የምትለው ማውቅ እኮ ለምሳሌ ቴክስት ታደርግ ቶሎ ቶሎ የምትመልስ ከሆነና ስልክ ስትደውል ግን አይደለ አዎ በቃ ወይ በኋላ እናወራው ምናምን ካለች በቃ ስልክ አስፈልግም እቺ ልጅ ምን ሰው ማድረግ ነው ግን ለምሳሌ ቴክስት ልግን በቃ ካንድ አንድ የምትመልስ ልከው በቃ ቴክስት ፕሪፈር ታደርጋለች ማለት አንዳንድ ሰው ደግሞ ቴክስት መጻፍም አይችልም በቃ ለአለ ኢንተረስትድ ሆኖ ወይም ደግሞ ሐሳቡን በትክክል መግለጽም አይችል ሰው አለ ስለዚህ ስልክ ስትደውልላት ግን 2 ሰዓት ሙሉ ስታወራት እሺ ብላ ካወራች why not the ግን both of them are fine በቴክስትም ቢሆን በስልክ it's fine እንደ የሰው ፕሪፈረንስ ነው ማን ነው እዚህ ጋር ህግ የሚያስቀምጠው ስትጀምር the whole concept እኮ መሰለ ቴክስት ሲሆን አንበበ የመረዳቱ ሪስፖንሲቢሊቲ አንተ ነው ያንባቢው ነው ግን ለምሳሌ በስልክ ማውራት ወይም ደግሞ በአካል መገናኘት ምናምን ግን ሲሆን አዳምጣ መረዳት ነው አይደል ሶ ያ ሰው ግር ካለህም ማጥቶኑን ተያዋለ ትረዳዋለ ለምሳሌ እኔ ብሬክ አፕ ኦቨር ቴክስት በጣም ጥሩ አይደለም እላለሁ ብሬክ አፕ ጥሩ አይደለም እላለሁ ኖት ላይክ ፒክ አፕ ላይን ወይም ደሞ ኖርማል ኮንቨርሴሽን ማለት ነው ብሬክ አፕ ግን ጥሩ አይደለም ዱ ኢት ፌስ ቱ ፌስ አድርገው ኢሞሽንህን እንድትናበብ እላለሁ ብዙ ጊዜ ግን የዚህ የቴክስትና የስልክ ምናምን ጉዳይ እኔ ነው እኛውን በግሌ ብትጠይቀኝ ረጅም ሰዓት ስልክ ማውራት አልወድም በቃ ረጅም ሰዓት ስልክ አወራው ማለት that woman is special ማለት ነው አማረለ ግን ረጅም ሰዓት መጻጻፍ ግን ይችላል ረጅም ሰዓት መጻጻፍ ይችላል በሚድስታከል አ ባይዘው በስራም ነው ማለት በስራም ነው ለምሳሌ ከሚደውሉልኝ ቴክስት ቢያደርጉልኝ አይ ፕሪፈር ከዛ ግን እዚህ ጋር በእናት በጣም ያቃጠለኝ ነገር አሁንም ያቃጠለኝ ነገር ልንገር is going to say whatever I want to say telegram or whatsapp or any messenger app ka sms uchi mitlalako lik deliver siyareg sign yaregal sitanabaw sign yaregal ara so take telegram lemsali or whatsapp nu sed lik deliver siyareg hulet write yaregal sitanabaw blue yaregachaw anasu that means malet nu aichwal aitehwal malet nu ara to hulet text yelikelna yidewula hulet ayne sewochal ኢሚ እንደላከው ሚደውል ሰው አለ ላይክ ፋታል ሰጠህም እንድታየው አየው ይላል እሺ እኮ ይግባ ማለት ላይክ አንደኛ ውጣልኝ ከዳታው ላይ እኔ ሊበ ባአት አታቋ ይገባው እኮ ይደውል ዳታ እንደማይ ከዛረም ለምን አይነሱ አለ መሰለ ቲክ አረገ አይቶታል ብሉ ቲክ አረገ ማንበብህን አውቋል ይደውል ያላኩልን አየው ያ ላይክ ነገር እኮ ቴክኖሎጂው እንዳየሁት ከዛም አናላይዝ ላርገው ልረዳው እንዴ ላከውንም ነገር ኢቭን ታይፒንግ ይልክ ሊሆን ይችላል ለምሳሌ ነው most of the time እንደመሰለ በስራም በምንም ለምደን ለምን ይችላል ሆነ ነገር ሲላክልኝ noted received okay ምናምን ነገር እንላለን that means ማለት ነው አይቻለሁ ሜሴጅህን ተቀብያለሁ ማለት received ለማለት እየጻፍኩኝ ይደውላል አቤት አየው ይላኩልህ አዎ አይቻለሁ እየመለስኩልህ ነው ኦኬ ሽሽ ከዛ ተመልስለታል አብራራተ ተመልሳላ ይደውላል እንዴት እንዴት ነበር እንትን ይሁን እንትሮች አላየሽ የቢሮ እንትን ላይ ኢሜይል ሪፕላይ አረጋ
يا ايميل كونفرسيشن ودا سلك تري سيقير على او بقى انت لاي ذا ووكينج دي لاي نو نو ما سينا لون اندز يونال اجل بتتعالي متل لمردات موكرالو عند عند سو تيكست امبو مردات ايجل من لا مالت نفلك غير يغبوال كذا رم عند اوفر انالايز يارغوال عند عند من لا مال فلغون كوماون زي قال لم دياسكبو كن دوت دوت لمن ادركب ارا باك باك جست ندور دامبو ان اي ان اتيتيود By the way, مالتنا أنا as like teenager هذا اللوم لك as a teenager remember أنتي عندو تا text لاي ياو بيجي جرس نمسلونا ما جرس علي من أجر ماستر على في مفعل كمالك تمن دنا text لاي سيد لاك بس بيجي لما سالي أنتو نوعي تاوق like يهال كبت intention لاي تاوق كشلا so emoji متكم هذا أثر له That's why emoji created it. Oh, sijjabna. Emoji mat ka mal yasar. My friend emoji ka baat. By the way, malas. And ani na lelanyo gotinge la so emoji min malas nor masradda talabni. Yano emoji hinda zira. Min isarallam tlawni sar. Ma ok allabni mkhayatum yelle. Ela misale ahun tanagadirna arle like yeselk sawalle ye text sawalle. Text ani aw lamsali mulu kan text marak chilallo. لك ليلا نغير ياركوين تيكست ياركوين يشرالو سلك كايا دقيقه بلاي كهونا انقلفي يمطال لبين يامنيال ودلا يلينيال اغرين كتقطال راسين صات قالشلم كايا دقيقه بلاي ام بلاي ما ورا قالشلم سو تيكست لاي سيون لمثالي يالوه بتنتش لمثالي دبروني منامن كهونا لكيون نغير ستوري انترستد كالونش ياتي عينو اندزي نغير يالو تشالچ سو انت لك يالش مرتم كذا لايك فن منامن كهونا دمو وي تسق يالش منامن جن بارو تيكست ميلوكو سووش ماني هون اي فيل لايك كبيرو ميلوكو لمسالي ني هون عند قال لي شور بولتوم تون نعملو شور نصفو معناتنا شور اند اه شور انس نغرنا سو لمسالي هون هيني بتام نبينادرو شور ميلون تيكست بتاون كراكوت لمكنياتوم اي غابون بيتينيو تيكست اه انا دوكو كونتيكست اندي سو اردم اها اوت اوف دينكت نغرو اوت اوف كونتيكست يدوا لمسالي هون يورن يلنو نغر interesting ሆኖ የሚያዝናና ነገር ሆኖ ምናምን ነገር like sure ስቲ ማለት ነው በቃ አሁን ይሄ conversation ይቆምልኝ አይነትንም የሚመስል intention ይዞ ይመጣል ግን እኔ በአጠቃላይ actually በየትኛው intention ብታመጣው እኔ አጫጭር መልሶች ማለት ነው exhausted እንደሆንከ ነው የሚነግረኝ okay sure በቃ ተሳላችተሃል እዛ conversation ላይ ማለት ነው actually ያኔ የሆነ 3 4 መስመር ልከይል okay sure lol ሃሃሃ ናም ኬ በቃ ሰልችቶሃል ማለት ነው ያ conversation هني nothing yes طب تكشال انت جريلوم لول ميلو نجر قرب غزي بتا نجر نو لا لول من ما شلون علاقه نبر سو ياوراو كسوچ كا لول من لا من كان دي ميروت ني سوچ كذا ليلام سوف يا موال دي ونت مثلا بقى يقيو نغبي نا انا هون ميال غباين دمو ال ام اي او نو لامو نو لافينج ماي F yeah, that F word okay. as of malat like yes akuy no like laughing my ass off LMAO malat laughing my ass off malat F malat like agabba demo that okay yetenfarafarkuy no yetenfarafarkuy riyo ay ane andende this much entunim yibazabinyal siatar amle baka like አንዳንድ ጊዜ በጣም አንዴ አንዳንዱ አሰጥሮ ሰጥሮ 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 ቁጭ ብላ አንተ ጉግል ማርክ ጀምራ BRBT case txt hgh ምንድን ከሳሱ መጥርጉ ሞርስ ኮድ እኔ ኮይልን ጋራቹ በእንደዚህ በአፕሊኬሽን ማካልክ ማለት ነው እንደዚህ ይሄ ሎጂስቲክ ስራ ላይ ገብተ ምናምን ምንም ማቀው ታሪክ የለኝም ገና መጀመሪያ ስገባና ኦፊሻሊ በቀን በጣም ብዙ ኢሜይልስ እናስተናግድም የመጀመሪያ ነው እንጂ እኔ ኢሜይል ይመጣ የነበረው የጉግል ኢሜይል ነው security alert ምናምን ነገር ይላል ወይ ደግሞ product ምናምን ይልክባ በቃ ከዛ ሌላ ምን እንመላለሰው ኢሜል ይላል ይሆነ ጊዜ ይልኩና ASAP ይልካሉ what the hell is ASAP ASAP and word እንዳልሆነ ገብቶኛል መጀመሪያ ላይ ሰው ASAP ASAP okay ግድ የለም ቆይ ምንም የሚያጣድፍ ነገር የለውም ትላለ ከባ ደርስበት አለኝ ጉደክ የሚያቸኩል ነገር የለም ታደጉን አርገ ፋይል ተገምታለ ሌላ ስራ ማለት ስለ እየተደጋገመ ሲመጣ ማለት እንዴ ይሄ ነገር አልኩኝ ትስቲ ሲሪየስ ማለት
ايه سابن سا نغير تغلبت دي جرا ياسو ناس بوسيبل لا تشكوي بس متى لا قوي قوي نغير فكان ده بتاعم فاني هو نغير لي سو نو ده كذا بحالا منكم مساله بنيا سرا لاي بتاعم بزو اچاچر نغير نورمالي نيا سرا لاي انت نا يمكر مرجاج ميميل ملك هاي لمد مي يا سماي صفاتو يا بحر تلقطو منام ولا كده لو جبا greeting እንዴት ነህ how was your weekend ሆነን አይፈቀድም እና በመሃል በጣም ብዙ የሙያ ቋንቋዎች አሉና ግክሲልኩልኝ ኮሽስ መሆን ጀመርኩኝ ኦኬ ነገር ምን ማለት ነው ይሄ ነገር ከዛ ያው ተገላበጥና ደግሞ አንተ ራስህ ተጠቃሚው ትጀምራለህ ከዛ እንትንም ነው ፍሌክስም ነው by the way ሙያው ላይ እንዳለ ማሳያም ነውና የሆነ ነገር ልከ በቃ አንተን ሆነ ዲፒዩኒቲ ምን አርገውና ኦ በቃ አየር ላይ ብራን ተወለገም WBU ነው What about you, man? I don't know what I'm saying. What? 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 How about you, man? That was me. Good. Can I ask you, if you want to know what you want to know, or can you tell me what you want to know? What? አረለም ይሁን ሶ ኦፌንሲቭ ማለት ለምን ነገ ኦሁላ ያን ያንድሩቅ አረለችን ባይ ዘወይ ከኬ እንደምታስቡት ታይፕስ ታረክ አዎ ኤግዛክትሊ ከዛ ደግሞ ጀስት ሁለት ፊደል አንድ ለምታነሳ በፐርሰንት ኬድ ክብርክ 50% ነው ምታነሳ አሁን እዚህ አትርቅ በጣም ግራ ገነት ነው it's a way of showing like we're not interested አይነት ነገር ማለት በቃ ይሆነ ክላስ ነኝ እኔ ነገር ኦፌንሲቭ ነው በጣም በጣም ኦፌንሲቭ ነው እንደዚህ አይነት ነገሮች ዛሬ በደብይ ከዳማ እንትን ባህል ምን ባለው አዎ በጣም ወጣ ያለው ፖድካስት ነው ዛሬውና አዎ ያስፈራራችሁና ሁሉ ግዜ ምንድነው ኮስተራት ወር ብላችሁ ስንገለፍት እንደዚህ ነው ለዚህ ነው ማንገለፍት ካነሳ ነው ትንሽ ይቸግራል እንግዲህ ቺንም ስቱዲዮ ቻው ቻው ይያልናት ነው የሚሆነው እንግዲህ አዎ ካሚንግ ሱን ትላለ ነገር ቀያረን አዎ አንድ ሳምንት ከዘለለን አይዘለንም ግን ከዘለለን ያው አንደርስታንድ እንደነው እድሳት ላይ ነን እናም ነገር እንለጥፋለ ዝም ብለ ማክሰኞ ማክሰኞ ለአንድ ሰዓት እድሳት ላይ ነን እንደ ሆቴል ክላሲካል ምናምን አለ እና እንጂ የመብራት ድሩሩ እንተንም ሰጨማሩ ማንኛውም ዳማ ፖድካስት የዛሬ ቆይታችን ይሄንን ይመስል ነበር እንግዲህ እናንተም ፈታ ዘና ያላችሁ የሳቃችሁን ላዳመጣችሁን ተስፋ እናረጋለን አሳባስቲታችሁን እና ፒክ አፕ ላይናችሁን ከስር ጽፉልን ኮርስ ደስ ይላል ዝግጅነሽ እኔ ቆንጆ ሳምንት 15 ቀን እስከምንገናኝ ድረስ መልካም ሳምንት እየተመኘን ቻው ብለናል